አድማጮቻችን መክብብ ሸዋ ነኝ ከዋሽንግተን ዲሲ እንደምናደራችሁ እንደምንዋላችሁ አንድ ሰበር ዜና አለኝ ከኬንያ የደረሰኝ ዲሞክራቲክ ኮንጎ ሪፐብሊክ ከሀገሪቱ አማጺ ጋር የገባችበትን ጦርነት ለማገዝ ኬንያ ጦሯን ዛሬ ላከች ከኦሩ ኬንያታ በቅርቡ ስልጣን የተቀበሉት አዲሱ የኬንያው ፕሬዚዳንት ዊልያም ሩቶ ዛሬ ወታደሮቻቸውን በይፋ መርቀው ወደ ዲሞክራቲክ ኮንጎ ሪፐብሊክ ልከዋል እንደ አውሮፓ ህብረት በአንድ ዩሮ እንደሚገበያዩት ማለት ነው ኬንያን ጨምሮ የምስራቅ አፍሪካ ማህበረሰብ አባል ሀገራት በአንድነት እየሰሩ ይገኛሉ እነዚህም ሀገራት ብሩንዲ ኮንጎ ዲሞክራቲ ሪፐብሊክ ኬንያ ደቡብ ሱዳን ታንዛኒያ እና ኡጋንዳ ናቸው ደቡብ ሱዳን በቅርቡ ነበር የተቀላቀለችው እነዚህ ሰባት የምስራቅ አፍሪካ ማህበረሰብ አባል ሀገራት አንድ አይነት የፍትህ ስርዓት የመሰረቱ ሲሆን በአንድ አገር ውስጥ የሚፈጠረውን የደህንነት አደጋ በጋራ ለመተባበርና ለመቀልበስ እየሰሩም ናቸው የኬንያ ወታደሮች ተልእኮም ይህንን ያገናዘበ እንደሆነ ይገለጻል የምስራቅ አፍሪካ ሀገራት በይነመንግስታት ኢጋድ በኢትዮጵያ የሚመራው ነው ማለትም በእንግሊዝኛው ምዕፃር ቃል ኢጋድ የሚባለው ይህንን የመሰለ ተልእኮ ለመስጠት ባለመቻሉ በጎኑ የምስራቅ አፍሪካ ማህበረሰብ አባል ሀገራት ተመስርተው የተለየ ተጽዕኖ ለመፍጠር ዳዴ እያሉ ይገኛሉ የኬንያ መንግስት ተቃዋሚ ፓርቲዎች ደግሞ የኬንያ መንግስት በውጭ ሀገር የሚያደርገውን ጣልቃ ገብነት አላስፈላጊና ጊዜውን ያልተመለከተ በማለት አውግዟል አንዳንዶቹ እንደውም የኬንያ ታሪክ በውጭ ጉዳይ ውስጥ የመግባት ሲሆን የማስማማትና በሰላም የመኖር ነው ሲሉ እጅጉን አምርረው ተችተዋል በተመሳሳይ መልኩ የኤርትራ ወታደሮቹም ኢትዮጵያ ገብተው ከኢትዮጵያ ጦር ጎን በመሆን የትግራ ኃይሎችን እየወጉ ይገኛሉ ቢባልም ኢትዮጵያና ኤርትራ በጉዳዩ ላይ የሰጡት ይፋዊ መልስ የለም የአውሮፓ ህብረትና አሜሪካ ጉዳዩን እያጠለጠሉ የኢትዮጵያ መንግስትና ኤርትራን በማውገስ ላይ ቢገኙም በዚህ አይነት መንገድ ለመተባበር በይፋ በኢትዮጵያና በኤርትራ መካከል የተገባ ውል ወይንም የወል ስምምነት እንደሌለ ታዛቢዎች ይናገራሉ ከዚህ በፊት በውል የሚታወቀው አካሄድ በአፍሪካ ህብረት በተባበሩ መንግስታት ድርጅት የሰላም አስከባሪና በምስራቅ አፍሪካ በይነ መንግስታት አባል ሀገራት አማካይነት ወታደሮች ሰላም ለማስከበር ይሰማራሉ ለአብነት ያል በሱዳንና ደቡብ ሱዳን እንዲሁም በሶማሊያ የተደረጉ ስምሪቶች አብነት ናቸው ኢትዮጵያና ኬንያ ደግሞ ከተሰማሩት አገሮች ውስጥ ተጠቃሽ ናቸው የምስራቅ አፍሪካ ማህበረሰብ አባል ሀገራት በገቡት ስምምነት መሰረት ወታደሮቻቸውን ኬንያን ጨምሮ ወደ ኮንጎ በመላክ ላይ ይገኛሉ የአሁኑ ሰበር ዜና ይህንን ይመስል ነበረ መክብሻዋ ነበርኩኝ ሰላምን ሰንበት